ደክ ለምና ቃሮ ለማቀፈ ወይደ ሐላም ዱባከው ይፈካባ ሙናይን ያባን ወራባስ እሱ ካማሩና ይትና ካቦሞ ወርሼ ይትና ቆደን ጥነት ለስቁዴና ደጌ ሐላሚ ጆሪች ባይ ባያ ቢይመረን ኦጎጆና ወርሼ ተት ለቦደ ኦሎሰን ዋላ ደንሰማደ ለቦደና አለነን ወርሼ ተት ከሳራዲያ ቢርቀዲና ባሰን አማናንዳ ፋና ባይና ወርሼ ተት ለቦደ ባሰን አማኒት ለቦ ባትና ሁጄን ወንቶ ሸይዴ ሁጄ ወርሼ ተት ኦሎሳድና ኤቢ ሐምአኔ ላሽንታን ላስምቾ ኢስ ገፎና ጎን ተናና ኢስ ኤቢ ደከና ጋላን ወኔ አሙና አርጊተን ቦዬጋ ኢቴ ውወን ኦመሩ ኢታምአኔ ደቂና ሳልፈደን ሐምአኔ ደቂ ላሲና ቦዬን ኢቴ ኢታየደን ኢስ ደቂ ለምን ኢቴ ኢሳ ውወ ሀየደነይ ቀልቤታ ቂታ ርቂዳዲ ኢሲ ኢሰ ኡንጉናይን ያባ ሁጂያ ለም ለቦዋና የደ ኡሜን ኢቴ ለቦዋና ቀፍ አኒ ኩሚቾ ላሽኒና ረያ አንተኔ ምና አቴት ያባ ጋለ ተኔያን ያባ ያባስ አቦ አንሼ ድሩያ ወንተ ድሩንና ለቤደን አኒ ተነ ቁዴ ሽት ቀለና ያን መላነይ ተኔ ኦራ ሁጄ ሽት ሁጂያ ለም ኤጎድ ተናና ኢስ በዬ ቢየች በይ ኢሰካባ ጋለን ዋለም ባያ የዳምና ኢተካቦንጎ ኢሰንጉለን ኢስናኢና ጅባ ምንቴ ጉዱም ኢተተጋር ሱንቀረን አላሞኑ ኢተካባ ኡንጉናይን አቦ አንሺ ዴርያ ወንተን ዴሪና ለቤደን አንሺ ትቀለን ኢሃኒ ማላነይ አቦንጎ ኢሳ ሁጃ ሜና ኡንጉናይን ዳቁሽንጊ ዋል ዳንሳ አንድሽንጊ ኢስ ኡባሴ ቁቤ አንጋንት አንጋድ ወሬ ቶኮላን ሉካንድ ሂሊቾ ጮም እንዲት አንድሽንግ አዬ ናኑን ኢትኒ ማግኒ ዋቴ ሐላም ይካንዱ አቻ ኢነና ሬን ታኔና አሴሰን ቃለ እቺ ካንዲሽ አቻ ኢና በን ታኔና ጋላን ቡቢንክ ለም ሐምአኔ ደቂና ማጋን የሶ ክርስቶና ካንዲሺዲ ሐሳዋን እሲ ወንተንጋ ሐይን ሐምአኔና ንንሳኩንሳ ሐያዳን ወንቶ ሸይዳ ባሲ ጩቦ ቀፋ ለም ኢተክዲ ርቀ ደቂና አይደ ናኑ ቡቢንኩ አቻ ኦላምነና የኖኒኑ አቻ ናኑ ቡቢንኩ ወንተንዳው ሐባሪና ንንትዳው ማራኒኑ ናኑ ጩቦ ቀፋኒኖ ነን ወንቶሽ ንንስምና ሀይደ ወላም ርቂና የራ ሁጄዴ ኢሰካባ ጋላን ያድና ኢሰካቦንጎ መጋሽን ኢስጎን ኦነነምና ናኑ ጩቦ ገብች ርቂኒ ወንተነ ገመ ርቂና ሀይደ እናና ኢስ የሶ አርጊሳኒ ንንስ ባሶኒ የሶንጎ ኒንከ መሩና ጋርጋሊ መስቀሊ ሬን እናና ኢስ ጩቦ ኒንተና ፈካ ኢስ ኢሳ ጋደን ናኑ ጩቦ ገብች ርቂን የሶ አማናኒኖን ሉፎ ጀልችና ባነ እናና የሶንጎ ኢስተከጨጂች ንንከ ጩቦ ዲቀ ኢስ ንንሳጅና ኡዋ ናኑ ወንተንገ ዴሪ መራ ዲቅ ናኑ ሬኒኖነን ደንናምና ወንተንገ ዴሪ ንንስ ድሰያ